አሁንም ማሳያችሁ ነገር ቢኖር ምንድነው መኪናዬ ተበላሽቶ ቆሟል። ስለዚህ አንድ የሚያልፍ መንገደኛን ክሪክ አቀብለኝ ለዋለው። ከዛ በኋላ እያመነጫጨኩት ማለት ነው፣ እስቲ የኛ ሰው ምን ይላል እስቲ እንደዛ ሲመነጫጨቅ ደግሞ። ከዛ መኪናዋን ከፍ አድርግልኝና ድንጋይ ከስር ልክተት እለዋለሁ። እንግዲህ ስላችሁታል፣ ይህ የሚያክል መኪና አንድ ሰው እንዴት አድርጎ ብድግ እንደሚያደርገው እግዜር ይወቀው። አባቱ አንድ ክሪክ ታቀብኝ በና እዚች ጋር አራፍጥኛው አባቱ በእናትሽ ምን ያስጎትትሻል? አባት እዛ ጋር ክሪክ አለ አቀብኝ በእናትህ በእናትህ ፈጠን በይ እዚሁ ጋር ክሪክ አለ አራት ጎተች ጀለሴ በእናትህ ክሪክ ስለሽ እነዚህ ምን ታመጣችኋለሽ በእናትህ እዚህ ነው እስኪ አንዴ ከፍ አንዴ ከፍ አድርጊልኝ ጎማው ስር ድንጋይ ልከተል ከፍ አድርጊው ያ በእናትሽ አባት አረ ጥርስሽ እስኪ ግልምት ብዬ ዝም ብለሽ ነው በእናትሽ ከፍ አድርጊው ከፍ አድርጉ። እቹ ነች አቅማችሁ በእናታችሁ። አይ አረ አይደለም እ ከፍ በደንብ ከፍ። አዎ በጣም ከፍ አለ። ድንጋዩን እኮ እዚህ ጎማውን ስር ልከተው ስለሆነ ከፍ አድርጉታ። ለእናንተ እንደ የሚሰራ አረ አባ በእናትህ አረ አንቺ ጎማ እ አረ አንዴ እንትን በይልኝ አንዴ አንዴ። ይሄን ማንሳት እቺን ማንሳት ያቅታችኋል? ባድ በሩ እኮ ከፍ አድርጊዋ። ታዲያ አይ በዛ በኩል ነው የሚሆኑ። ይሄ ይሄን ነው ከፍ ማድረግ። አዎ ከዚህ ጋር ያዙትና እንደዚህ ከፍ ያድርጉልኝ። እዚህ ጋር ልክተተው። እሺ ከፍ ትንሽ ትንሽ ትንሽ። ኧረ እችን መኪና። አዎ አንዴ ከፍ አድርጊው። አንበስ ከፍ አድርጊው በእናትሽ። እናት ልጅ አንበስ ከፍ አድርጊው በእናትሽ። ትንሽ ልከተለው ትንሽ ትንሽ። አዎ ከፍ እንዲልልኝ ነው ክሪክ ላነሳ ወስዶን። ኧረ አባቶች ማንሳት ያቅትሻል በእናትሽ። ከፍ አድርጊ ይሄን አንዴ ከፍ አድርጊልኝ። ሲመክ አን ከፍ ኧረ በእናትሽ አባቴ ይሄንን ያቅትሻል በእናትሽ። እቺ ምን አንዴ ከፍ አድርጊው ድንጋይ ልከት ስለሆነ ነው በእናትሽ። ለእናንተ አይደለ እንዴ የምንሰራው? በእናትሽ እየተገለማመጥ ምናምን ትያለሽ እንዴ? ከፍ አድርጊ ይሻል በደም በደም። እችም በእናትሽ አባት እችም ማንሳት ይችላል። ከፍ አድርጊ ያን ልከቶ እኮ ስለሆነ ጀለሲ በደንብ ከፍ አድርጊ። ከዛ ጋር እንትን አቀቢ ክሪ አቡ ፈጠን በያ በእናትሽ። ምን ይጎትትሻል? ሶስቱን ማመጣሻቸው በእናትሽ። አንቺ አንዴ ብቻ እስኪ ከፍ አድርጊ። አረ በደንብ ከፍ አድርጊ ትንሽ ትንሽ። አረ በእናትህ እቺ ማንሳት ያቅትሻል አባት። ለራስ አይደለ እንዴ በእናትህ? እኔ ማልከት ስለሆነ እኮ ነው በእናትህ። አረ በእናትሽ እንዴ ምን ሆነሽ ነው? ወገቤን ያመኛል አይችልም። ለእሱ ችግር የለውም ምንም ትታከሚው የለ እኔ ችግር የለውም በእናትሽ። አረ ጀለሴ በእናትሽ አግዥኛ፣ ቆመሽ አታፍጭብኝ አባት። አረ አባት በእናትሽ አንቺ ከፍ አድርጊው። እኔ እኮ እዚህ ጋር እኮ እንትን ስላልኩት እኮ ነው ስላልኩት እኮ ነው። አንዴ በዛ በኩል ሂጂና ሲሞክር። አረ በእናትህ አባቱ እንጂ ለእናንተ አይደለ እኔ የምንሰራው። ከፍ አድርጊው አቦ። አልችልም አትበለኛ በእናትህ። አሪፍ ነው በእናትሽ። እቺ ማንሳት አረ ከፍ አድርጉ። እዛ ጋ ነው የሚው። ከዚህ ጋርማ እንትን አትሉትም። ከዚህ ጋር ጎማው ይነቀላል። ከዚህ ጋር ትንሽ ችግር አለ። ለዛ ነው ከዛ ጋር አንሱት አልኩ። እቺ መኪና ማንሳት ያቅታቸዋል? አንተ እስኪ አንሳ። አረ አባት በእናትህ ሸኩ እያለሁ አንዴ ትንሽ ታሪያ የምትበሉት ነው መቼ ነው በእናታች? አረ ከፍ አድርጊ። አልችልም በቃ አልችልም። ለአንተ አይደለ እኔ የምንሰራው በእናት።
ቀላል እኮ ነሽ በጣም እንዴ? ያኛው መኪና ቢሆን ምን ልትሆኚ ነው? አረ በእናትሽ አባቱ ቸኩ እያሉ ልከራከርሽ አይደለም። ቀብር ጋር ግን ለክተተልኮ እኮ አንዴ ከፍ አድርጊዋል። ያስ አረ በእናትሽ እቺ ማንሳት ያቅታል። በእናትሽ እኔ ለክተተልኮ አልኩ። አረ በእናትሽ አትከረ ለራስ አይደለም እንዴ? ምን ሰራልኛል? እንዴት አይሰራልህ? እርስ በርስ ካልተጋገዝ እንዴ ነው? ከፍ አድርጊልኝ። እኔ እዚህ ስር ልከት ስለሆነ እኮ ነው። ከፍ አድርጊ በል አንበስ። ትንሽ ከፍ። አረ አባት በእናትሽ አቅትሻል። አረ በእናት እንጂ ጀለሲ በደንብ ከፍ አድርጊ። ከዛ ጋር ናስ ከፍ አድርጎ አንተ ላስገባል። እኔ ማለከት እኮ ስለሆነ እኮ ነው። በእናትሽ ሳስለኝ ለራስ አይደለን። ናሽ ከዚህ ጋር ሻን አንሶና ለልክተትልህ። ለራሳችን ስራ አይደለን ለራስ አይደለን የሚሰራው።